ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ ያላችሁት የህግና ህይወት ፕሮግራማችን ነው። ከኡስታዝ ካሚል ሸምሱ ጋር በትምህርት እና በተግባር ካገኘው እውቀት ሰፊ ነገር እያገኛችሁ እንደሆነ፣ ያለፉትን ጊዜያት ተመልሳችሁ እየቃኛችሁ እንደሆነ ተስፋ እናደርጋለን። ኡስታዝ ካሚል ሸምሱ፣ አስቀድመን እያደረግነው የነበረውን ውይይት እንቀጥላለን። ካቆምንበት እንዴት መሰለ፣ አሁን በወቅቱ የነበረው የህግ ጥሰት ቤተሰቦቻችን፣ ልጆቻችን፣ በአጠቃላይ በእስረኞችና በእስረኞች ቤተሰቦች ላይ የደረሰውን ነው ያነሳ ነው። እሱ ብቻ ሳይሆን በዛን ሰዓት በማህበረሰባችን ላይ ሰላማዊ ሰው ሶፍት ይዞ የወጣን ሰው መከላከያ ከሰንዳፋ ከታጠቅ ከተለያዩ አቅጣጫዎች እየመጣ ህዝቡን ይደበድብበት የነበረበት፣ በተለይ ዒድ ሰው ሁላ የሚያስታውሰው ሰው ዒድ ብሎ ማለት የደስታ ቀን ነው። ህጻናትን ይዞ ከሴቶች እርጉዝ ሴት ነው የምትወጣው ለዒድ እና እዛ ቦታ ላይ እጅግ በጣም አረመኔያዊ ድርጊት ማህበረሰባችን ላይ ተፈጸመው። ብዙ እህቶች ህዝባችን ያው ወደ አላህ ነው አቤት የምንለው፣ ወዴት እንሄዳለን ብሎ ነው ሁሉንም ትቶ ወደ ቤቱ የገባው ማለት ነው። አወልያ ላይ በተፈጸመው ጉዳይ በዛኑ እለት የተደበደቡ ሽማግሌ እኛ ረዥም ጊዜ አልጋ ቁራኛ ሆኖ ከእስር ቤት ከወጣም በኋላ እዚህ መርካቶ በርበሬ በረንዳ አካባቢ እኔ እጄ ዘይሬያቸዋለሁ። ፎቶቸውን ማህበራዊ ሚዲያ ላይ ለቅቄ ያለው መጨረሻ ላይ ህይወታቸው አልፈዋል። ዛሬ ድረስ አካለ ስንኩላን ሆኖ እየተንቀሳቀሱ እርዳታ እየለመኑ ሰርጀሪ የተለያየ እየሄዱ ያሉ ሰዎች አሉ እና በወቅቱ ህዝባችን ላይም በጁምአ ራቁት ከዚህ ልጁ ሴቶችን አንዋር መስጂድ ጅልባብ የሚለብሱ ንቃብ የሚለብሱትን በታይት ራቁታቸውን ወስዶ ጭቃ ላይ አንከባሏቸው ሌሊት ላይ እዚህ ኮልፌ ፈጥኖ የሚባል አካባቢ ላይ ብዙ ነገሮች አሉ። አሁን እሱን እያንዳንዱን ተመልሰን ወደኋላ ስንካየን ብዙ ነገር ነው ያለው እና ያ ሁላ ግፍ ነው ህግ ተጥሶ የተፈጸመው ማለት ነው። ህግ ተጥሶ እንደ ዜጋ አይደለም ስንታይ ነበር ነው እና ያ ግፍ አንድም ህግ ተርጓሚውም ህግ አስፈጻሚውም ፖሊሱም ዳኛውም ሀገር የሚመራውም በዛን ሰዓት የነበሩ አጠቃላይ ህግ የሚባል ነገርን ሙሉ በሙሉ ደፍጥጦ ረግጦ የሄዱበት ተጨባጭ ነው የነበረው ማለት ነው። የእንትን በግለሰብ ደረጃ ብቻ ሳይሆን እንደ ማህበረሰብ የደረሰ የመብት ጥሰት እንደነበረ ነው የነገርከን። አንተ የህግ ተምረህ ህግን አውቀህ ይህን ያህል ነገር ከደረሰብህ ሌላው ህግ የማያውቀው ሰው ህግን እንዲያውቅና እንዲማር የሚገፋፋ ሁኔታ እንዴት ሊኖር ይችላል? ወይስ ምንድን ነው ማድረግ ያለበት? እኔ ደግሞ በተቃራኒ ነው ይህን የምገነዘበው የሚገልጸው። እኔ ላይ ያ የደረሰው ውስን ሰዎች፣ ህግ የተማሩ ሰዎች ውስን ስለሆኑ እንደ ዜጋ በተለያየ መንግስታዊ መዋቅር ውስጥ፣ ህግ አውጪ ውስጥ፣ ህግ ተርጓሚ ውስጥ፣ ህግ አስፈጻሚ ውስጥ በበቂ ሁኔታ የሌለን በመሆናችን ነው ያ ሁላ ግፍ ሲደርስብን ነበር። በስርዓተ መንግስት ውስጥ የለንም። አዎ፣ ምክንያቱም ይሄንን ፓርት በተለያየ ብዥታ ምናልባት በኋላ ልናነሳው እንችላለን። በተለይ ህግን መማር አሁኑ ቦታው ይሄ ይመስልኛል። ህግን መማር ሐራም ነው አይቻልም የሚል ኮንፊዥን አለ። ጥሩ። ኡስታዝ ካሚል ይሄን ጥያቄ ካነሳኸው እኔም ጥያቄ እያዘጋጀው ነበርና ከታሪክ ወደ ኋላ እንመልስ። አንድ ገጠመኝ አብረን የተሳተፍንበት ገጠመኝ ጋር ልመልስህና የህግ ትምህርት ልንመረቅ አካባቢ ወይም ተመርቀን ሊሆን ይችላል፣ ትክክለኛ ጊዜውን አላስታውስም። ብዙ ተማሪዎች የህግ ትምህርት ቤትን እያቋርጡ የሚወጡበት ሁኔታ ነበረ እና አንተና ወንድማችን አሁን አዲስ አበባ ዩኒቨርሲቲ የሚያስተምር ተነጋግራችሁ ፕሮግራም አዘጋጃችሁ የህግ ትምህርትን በተመለከተ የህግ ስራን በተመለከተ ፕሮግራም አዘጋጃችሁና እዛ ላይ ትልልቅ ፐርሶናሊቲዎች፣ ትልልቅ ስብዕና ያላቸው ሸሆች፣ የህግ ፕራክቲሽነርስ ቀርበው ምክር ሲሰጡና ሲመክሩ ነበረ። ሁልጊዜ ማረሰው አንድ እንትን አለ። የስማቸውን እንተወውና አንድ የህግ ምሁር እንግሊዝ ሀገር ላይ የገጠማቸውን ነገር ነው የነገሩንና ከሳውዲ አረቢያ አንድ ተማሪ እዛው አብሯቸው የሚማር ሰው ገጥሟቸው፣ አንተ የቁርአን ሀገር ነው የሀዲስ ሀገር ነው የምትሰሩት በቁርአን በሀዲስ ነው እና እዚህ መጥተህ የሰው ሰራሽ ህግ ለመማር ለምን መጣህ አልኩታል። እና
እኛ የዓለም አቀፍ ውላችንን ከእንግሊዝ ጋር ስናደርግ ሎየሮቻችን እንግሊዝ ናቸው እንግሊዞች ናቸው የእኛን ወክለው ውል የሚጻጻፉልን እንግሊዞች ናቸው የምንዳኝበት ህግ የእንግሊዝ ህግ ነው አናቀውምኛ ስለዚህ ይሄ ፕሮብለም ስለፈጠረብን በቃ ህግን መማር አለብን ተብለ ተልኬ ነው የመጣሁት ያለበት ሁኔታ ታስተውሰው ይሆናል ሲያንን ገጠመኝንም አውሳና በማህበረሰባችን ላይ የሙስሊሙ ማህበረሰብ ላይ ህግ መማር በህግ መስራት ህግ ማንበብ የሰው ሰራሽ ህግ የሚባለው ነገር ላይ የኮንፊውዥኖች አሉ የጠራ ነገር የለም እስቲ ስለሱ እናወራ የቁርአን አያውንም እዚህ ጋር አምጥተን እናወራለን ልክ ነህ አሁን እዚህ ጋር ነው ምናልባት በደንብ ያው እንድንገባበት ስለፈለክ በመጀመሪያ ደረጃኛ ማጽናት ያለብን ሰው በደንብ ተመልካቾቻችን እንድረዱ ምንፈልገው እንዳይቀላቀል ምንፈልገው ያወዳደር ነው አይደለንም ሸሪዓ ህግና ሰው ሰራሽ ህግን ይሻላል ይያል አይደለንም ካንዲ ሙስሊም ካልን ምንም ጥያቄ የለም አዎ ኩፍር ነው የተሻለውን የተሻለው ግልጽ ነው ግልጽ ነው እኛ እንደ አቂዳ እንደ እስልምና አቂዳ ህክሙ አላህ ነው ዳኝነት ያላህ ነው በአላህ ህግና ህግ ቁርአን ሸሪዓ ነው አንድ ሙስሊም መዳኘው መዳኘትም እንዳለበት ማመን ያለበት የቁርአን አያዎቹ ጋር እንጣላ ቁርአኑ ምን ይላል ያው ካላህ ነው ሰው ላይ ኮንፊዥን የሚፈጥሩስ በርካታ የቁርአን አያዎች አሉ ሶስት ግን ተከታታይ አለ ወመን ለም ይህኩም ቢማ አንዘለላህ ፈኡላኢከ ሁሙል ዛሊሙን ወመን ለም ይህኩም ቢማ አንዘለላህ ፈኡላኢከ ሁሙል ካፊሩን ወመን ለም ይህኩም ቢማ አንዘለላህ ፈኡላኢከ ሁሙል ፋሲቁን ይላል እንዴት ነው መረዳት ያለብን እነዚህ ቁርአን አያዎችን እንዴት ነው ይሄ ብቻ አይደለም አለም ተሩ ኢለልዲን ይዝዑሙን አንሁም አመኑ ቢማ አንዘለ ኢለይኩም ወአንዘለ ሚን ቀብሊከ ይሪዱን አን ይተሐከሙ ኢለ ጣጉት ይቀዱሙ ወአን ይክፍሩ ቢህ ፈላ ወረብከ ላ ዩሚኑና ሐታ ይሐኪሙከ ፊማ ሸጀረ ቢነሁም በርካታ ቁርአን ወአን ይህኩም ቢነሁም ቢማ አንዘለላህ ወላ ተተቢዕ አህዋሁም ይሄ ምን ማለት ነው በአላህ ቁርአን በአላህ ህግ የማይፈርድ ሰው ከፍሯል በዳይ ነው አመጸኛ ነው አምነናል ብሎ ይላሉ እንዴ ካላህ ውጪ ወደ ሌላ እየተዳኙ ይላሉ በጌታ አመላለሁኝ አንተን ዳኛ አድርጎ ዳኝነትህን በልባቸው አምኑ ወዱስ ካልተቀበሉ ድረስ አላመኑም ብሎ ነብዩ አላህ በቁርአን ይላል በርካታ ይሄን ቁርአን አያዎች አሉ በተለይ በብዛት የሚነሱ ሶስት የቁርአን አያዎች ሶስት ወለም ያኩም ባዘርላህ የሚሉት ይሄ ምን ማለት ነው ነው እኛ እንደ አቂዳ ጥርጥር የሌለው ነገር ሸሪዓቱላህ فوق كل شيء ከምንም በላይ ነው አንድ ሙእሚን ማዕቲቃድ ማድረግ ያለበት እምነቱ መሆን ያለበት የአላህ ሸሪዓ ነው ትክክለኛ ሸሪዓ ሰማያዊ ፈጣሪያችን አላህ እሱ እኛን ፈጥሮን እንዴት መተዳደር እንዴት መዳኘት እንዴት መኖር እንዴት መስራት እንዴት መገናኘት እንዳለብን ዝርዝር ነገር ያስቀመጠልን ይሄ ነው ሐቅ ብሎ ማመን አለበት ማለት ነው በዚህ ላይ ምንም ምን ጥርጣሬ ሊገባው አይገባም ምንም ትንሽ ከተጠራጠረ አቂዳው ይበላሻል እዚህ ላይ ትንሽ ለሰከንድም የሚጠራጠር ይሄ ህግ ከዚህ ሰው ሰራሹ ህግ ከአላህ ህግ ተሻለ ይሁን በዚህ መዳኘቱ የተሻለ ይሁን በዚህ መዳኘቱን ይሻላል ብሎ ካመነ እንደነጥርጣሪ ራሱ ከገባ አደጋ ላይ ነው ያለው ማመን ሙሉ 100% የአላህ ሸሪዓ ከየትኛውም ጊዜ ከየትኛውም ዘመን ከየትኛውም ማህበረሰብ ይሄዳል ሙሉ ነው ጉለት የለበትም ጠቅላይ ነው ሁሉንም ነው አቅፎ የሚይዘው የሚለውን ሚዛናዊ ነው ሰዋዊ ነው የሚሉ አጠቃላይ ባህሪያቶቹን አሚን ብሎ እዕትቃድ ማመን አለበት ይሄንን ሐስም ማድረግ አለብን ማሚ አሁን እዚህ ጋር በደንብ ልናሰምር 20 ታይምስ አንደርላይን ማድረግ ያለበት ጉዳይ ነው የእምነት ጉዳይ ላይ ምንም ጥያቄ የለም ይሄ የእምነት ጉዳይ ነው ኦኬ ይሄ በሸሪዓ በማይተዳደር ሀገር ውስጥ የምንኖር ህዝቦች አለም ላይ በነገራችን ላይ የቱ ሀገር ነው የቁርአንን መዳኛው ምንጭ አድርጎ ሐዲስ መዳኛው ምንጭ አድርጎ የኖር ያለው አላቀም እኔ የለም ብዬ ማለልም አለ ብዬ ለማለትም በጣም ይቸገራል ወደኛ ሀገር እናምጣውና እኛ ጋርና መሰል እኛ እንደኛ አይነት ሀገር በሴኩላር ስርዓት የምትተዳደሩ በሰው ሰራሽ ሀገር ስርዓት ሁሉ ነገራችን ከህገ መንግስት ጀምሮ በፓርላማ ነው የሚወጣው ሁሉም እንዴት ነው አጣጥመን የምንኖረው ከዚህ ጋር በተያያዘ ያው መነሳት ስላለበት ነው ወደ ህግ ትምህርት ቤት ላለመግባት ምክንያታቸው የሆኑ ብዙ ተማሪዎች አሉ ወደ ህግ ስራ ላለመግባት ዳኛ ላለመሆን አቃቤ ህግ ላለመሆን ባሉ የህግ ስራዎች ውስጥ ላለመሳተፍ ምክንያታቸው ይሄ የሆኑ ሰዎች አሉ እንዴት ነው ማየት ያለብን እሱ ነው
እሱን ይቀድሙን እዛ ከቋጠርነ በኋላ ወደዚህ እንመጣለን። ወደዚህ ስንመጣ ወደድንም ጠላንም እዚህ ሀገር ውስጥ የዚህ ሀገር ዜጋ እስከሆነ ድረስ በዚህ ሀገር ህግ ነው ኑሯችንም ይመራው። ያወቀንም ቢሆን ሳናቀም ከዚህ ትወጣለህ በግራ በኩል የሚነዳውን በቀኝ መንዳት አትችልም። እንደ ኬንያ ወይም እንደ እንግሊዝ ወይም እንደ ሄንች ህጉ ባስቀመጠልህ ነው እንትን ያብቷል። እግረኛ ሲሆን ሰው በዜብራ ነው የሚያቋርጠው። ባንክ ሄደህ መሐመድ ይባላልው ብለህ ዝም ብለህ ገንዘብ አትወስድ። መታወቂያን አሳይተህ መታወቂያ ማውጣታል ህግ ነው። ህጉ ባስቀመጠው ስርዓት ነው። ከዚህ ተነስተህ ወደ ውጪ ለመሄድ ሐጅ ዑምራ ሌላ ሀገር ቀር ፓስፖርት ያስፈልጋል። ከየት ነው የምታወጣው? ህጉ በተቀመጠው ስርዓት መሰረት ነው። እነግዳሉ ስትል ፍቃድ ታወጣለህ። ስለዚህ ህግና ህይወት ይተቀራኛቸው ግብር ትከፍላለህ። በኢትዮጵያ ታክስ ለው ግብር ትከፍላለህ። ገብቷል አይደል? እቃ ከውጪ ታመጣለህ። በኢትዮጵያ የውጭ ንግድ ህግ ይሄ ገቨርን ይደረጋል። ወይ ትነግዳለህ ወይ ትቀጠራለህ። የሆነ ስራ ትሰራለህ። የትኛው ስራ ግን ስትሰራ ስትቀጠር ኮንትራክት ለው ነው ያለው። የውል ህግ አለ። በሱ ስር ነው የምትገባው። እነግዳለሁ ካልክ ንግድ ህግ ስር ነው የምትተዳደረው። የትኛውም ከዚህ ውጪ ልትሆን አትችልም። ግብርና ሰራለሁ ካልክ የግብርና ህግና ስርዓት አለ። ማዳበሪያ ተወስዳለህ፣ ትዘራለህ። ምናልባት እነሱ ትንሽ ከተጽዕኖ የራቁ ሊሆኑ ይችላሉ እንጂ አይርቁም ማለት ነው። በዚህ ተጨባጭ ላይ ሆነን ቦታችን እነዚህ ነገሮች ውስጥ ምን መሆን አለበት? ለምሳሌ ሰው መጥቶ መኪናህን ወሰደብህ ወይም ብር ወስዶ ከለከለ፣ ቼክ ሰጥቶ ደረቅ ቼክ ገንዘብ አልከፍልህ አለ። ምን ነው የምታረገው? የግድ ፍርድ ቤት ነው የምትሄደው። የግድ ለአቃቢ ህግ በሉ ለፖሊስ ሰነድህን ሰጥተህ ትሄዳለህ። አንድ ሰው መታ ወይ ልጅህን መታ ወይ ሚስትህን መታብህ፣ ምን ነው የምታደርገው? ፍርድ ቤት ነው የምትሄደው። አላመለጥክም ማለት ነው። እና በዚህ ሀገር ህግ ስር ነው እየኖር ኑሮህ በሙሉ ወደድክም ጠላህም የሚመራው። ይሄ አንድ ነው። ይህ በሆነበት ተጨባጭ ግን at the mercy of others ለሌሎች ራህመት ራስህን ሰጥተህ ነው መቀመጥ ያለብህ። የራስህ ቢያንስ መብቶችን ለማስከበር የሚደርሱብህን በደሎችን ለምሳሌ እዚህ ሀገር ላይ ህግ ይወጣል። ህግ አውጪ ውስጥ እኔ አልገባም ሙስሊም ብለህ ካል እንበል ለምሳሌ ኢትዮጵያውያን 90% በላይ አማኝ ነው ያረጉታል ማለት አይደለም። ለምሳሌ እንደዚህ ሀገር LGBT ሌዝቢያን ጌይ ምናምን ተለያዩ ቁርአን ሁሉም እምነቶች የሚያወግዙት አሜሪካን ብዙ ስቴቶች ተፈቅዶላቸው በህግና በፓርላማ ነው። ኢትዮጵያ መጥቶ ህጋዊ እንሁን ብሎ ፓርላማ ውስጥ መሰሉ አንተና መሰሎች ሃይማኖተኞች ሰዎች ከሌሉና ቢፈቀድ እነዚህ ሰዎች መጥቶ ልጅህ ላይ ያን ነገር ቢፈጽመው ወንድምህ ላይ ቢፈጽመው አንተ ላይ የሆነ ነገር ቢያደርጉ ወይም ደግሞ ተጸይፈ የሆነ ነገር እንኳን መናገር የማይችልበት ተጨባጭ ፈጥራሃልና ተጠያቂ ነው የምትሆነው ማለት ነው። ስለዚህ ከዚህ ሁሉ ነገር ዑለሞች በእንደዚህ አይነት ተጨባጭ ላይ ምንድነው ያሉት? ፕራክቲሱ እስላማዊ ፕራክቲሱ ምንድነው? አቂዳውን ሙሉ በሙሉ ቀድም ያለውን ይዞ ፕራክቲሱ ላይ ግን መግባት አለበት። ዳኝነቱ ላይ መግባት አለበት። መማሩ ላይ ማስተማሩ ላይ ጥብቅናው ላይ አቃቢ ህግነቱ ላይ መግባት አለበት አሉ። ለምንድነው ሲባል አንደኛ ሸሪዓ አምስት የሸሪዓ ፕሪንሲፕሎች አሉ። አምስት ነገሮች ነው ሸሪዓ ሊጠብቅ የመጣው፦ ነፍስን ለመጠበቅ፣ ዲንን ለመጠበቅ፣ ክብርን ለመጠበቅ፣ ዘርን ለመጠበቅ፣ ገንዘብን ለመጠበቅ፣ ንብረትን። ቅድም ያወራናቸው ነገሮች በሙሉ በህግ ነው የሚጠበቁት። ግልጽ ነው አይደል? ያንተ ንብረት በህግ ተመዝግቦ የሱ ያልሆነ ሰው ደግሞ ሲወስድብህም በህግ ነው ያንን ሄደህ የምታስመልሰው። የሸሪዓ ነፍስን መግደል ወንጀል ነው። በሸሪዓ የተቀመጠው እንኳን ባይፈጸም ዝቅተኛው ነገር ይፈጸማል። ቢያንስ በዛ መከላከል የተሟላውን ፒክቸር ማየት አለብን። ማየት አለብን ትልቁን ነገር ማለት ነው። አንድ እሱ ነው። ሁለተኛ ሌላ ሸሪዓ ውስጥ ካሉት መርሆች ውስጥ አንድ ሰው ከቻለ ደርአል መፋሲድ ጉዳትን ጥፋትን ማስወገድ ነው። ካልቻለስ ግን ምንድነው ማድረግ ያለ? ተቅሊል መቀነስ ቢያንስ አለበት ማለት ነው። አንድ ሰው ሼክ ኢስላም ኢብኑ ተይሚያ ጋር መጣና ያ ሼክ አለው ይሄ መንግስት ስሩኝ ቀረጥ ከሰው መሰብሰብ ቦታ ላይ ነው ኃላፊው የሚሰራው ከሸሪዓ ጋር ደግሞ ይሄ ነገር የሚጋጭ ነገር ነው
ምን ላድርግ ልለቀ ነው አላቸው እንዳትለቀ አሉት ለምን እንደው ብሎ ስላቸው አንተ ዛቦታ ላይ በመልቀቀህ የሚመጣው ሰው የትልቅ ግብርን ሰው ላይ ጭኖ የበለጠ ሰውን ይበዘብዛል አንተ ግን እዛ ስትቀመጥ ቢያንስ ሰውን አትበድልም ይሄን ውስጥ ላይ ሰላለህ አሉት የሸህ አልኢስላም ኢብኑ ተይሚያ ከተነሳ ይቀር የአልኩፍር ዱን አልኩፍር የሚለው የኢብኑ አባስ መዝሃብ ወይም ስኩል ጋር በተያያዘ ከኸዋሪጅም ጋር በተያያዘ ሳቸውም የሰጡት ፈትዋ ጋር በተያያዘ ምንድነው እስቲ ግንዛቤያችን ምንድነው መሆን ያለበት አዎ አሁን ኩፍር ነው ብለን የምንለው አንድ ኩፍር ኩፍር ዱን ኩፍር በዋህ የሚባል አለ ኩፍር በዋህ ማለት ምንም ጥርጣሬ የሌለበት ኩፍር ማለት ነው ሌላኛው ደግሞ ኩፍር ነው ዱነ ኩፍር ነው ወደ ኩፍር የማይወስድ ከዛ መልስ ያለ ኩፍር ነው ያን ግን ሰውየው እጥቃዱ ላይ እጥቃዱ ነው የሚወስነው ማለት ነው ግልጽ ነው አይደል ሸሪዓው ለምሳሌ ሐቅ ነው ከሁሉ የበላይ ነው ግን ለሻህዋ ብሎ ለስሜቱ ብሎ ለጥቅም ብሎ ለስልጣን ለሆነ ነገር ብሎ ግን በዚህኛው ህግ ልዳኝ ወይም በዚህኛው ህግ ልዳኝ ካለ እንደመጀመራው አይደለም ከሚላው አይወጣም ከመንገዱ አይወጣም እኛ ደግሞ በኢትዮጵያ ተጨባጭ ተማሪም አሁን ቀደም ያነሳው ነገር አለ ህግ ተምረው እኔ ያውላ በደል የደረሰብኝ አሁን መሰል በደል የሚደርስብኝ በቂ የሆነ ዳኝ ሙስሊም ዳኛ ስለሌለ ቦልድሊ መነገር ያለበት በቂ የሆነ ፖሊስ ስለሌለ ሙስሊም ፖሊስ ስለሌለ እኛን ቁጥር የሚመጥን በቂ የሆነ እኛን ቁጥር የሚመጥን አቃቢ ህግ ስለሌለ በቂ የሆነ የፖለቲካ አመራር እኛን ቁጥር የሚመጥን ሙስሊም ስለሌለ ያው በቂ የሆነ ያልን ስንናገር ምን ማለት ነው ለሌላው ማህበረሰብ ጭምር በፍትህ ለምሳሌ እዚች ሀገር ላይ ባላንስ እስከ ተጠበቀን ድረስ ነገሮች ቢያንስ to the worst ወደ መጥፎ ነገር ሄዱም ይቀነሳሉ ማለት ነው እኛ ለምሳሌ ሙስሊም ዳኛ መጥቶ ለሙስሊሙ የተሻለ ለሌላው ያነሰ ይያል ነው አይደለም ቢያንስ ዛቡታ ላይ ሲሆን ይሄ ሙስሊም ጥያቄን የሙስሊም ሃይማኖትን ባህሪ የሙስሊሙን ለሁሉም ሰው መፍትታው የሆነ ይረዳል እስላም ደግሞ basic islamna mindinno islam alamo fitin mangas nabiyatoch bom laqad arsalna rusulana bil bayinat wa anzalna ma'ahum al kitaba wal mizan li yaquma an nas bil qist and alim matto tatayqu mari naw na and hager mari muslim naw gin zalim naw badday naw aramani naw andu degmo kafir naw fitawi naw allah yatunnu miradaw bil ustayqacho ካፍር ሆኖ ፍታዊ ሆኖ ነው አላህ ምረዳው ስለዚህ ኡስታዝ ካሚል ሸምሱ በህግ ስራ ላይ በህግ ትምህርት ላይ ያሉ የማህበረሰባችን አካላት በተለይ ሙስሊሞች አንገታቸውን አጎንብሰው ሳይሆን ቀና ብለው ስራቸውን መስራት ያለባቸው ፍትህ ላይ ነው መታገል ያለባቸው እውነተኛ የሆነ ፍትህ እንዲሰፍን ለማድረግ የበኩላቸውን አስተዋጽኦ ማድረግ አለባቸው ገብተው መስራት አለባቸው ይላል እኔ በመዋነኝነት ትምርት ቤት ሎው ስኩል አንተ ቀደም ያነሳው ነገር አለ ከዚህ በፊት እኛ ተማሪ በነበረንበት ሰዓት እንዲህ አይነት ሹብሃ ቢጂታ ተማሪዎች መካከል ተፈጥሮ ከሁሉም ሎው ስኩሎች ዩኒቨርሲቲዎች አምጥተን ትሬኒንግ ሰጥተናል መሰል ነገሮች ምን ወራለበት ቢጂታ እየተፈጠረም ከሆነ አሁንም ቢሆን ማለት ነው ተማሪዎቻችን በኮንፊደንስ ሎው ስኩል ገብቶ በተሻለ ውጤት ተምሮ መውጣት አለባቸው የተሻለ ፖዚሽን በዳኝነቱም ላይ በአቃቢግነቱም ላይ በጥብቅናው ላይ በተለያየ ለሁሉም ሰው ፍትህ መስጠት ለሁሉም ቦታ ላይ መቀመጥ አለባቸው ለምንድነው እንደምንለው እነዚህ ሰዎች ቢያንስ አላህን ይፈራሉ አይሰርቁም ብለን እናስባለን ሌላው ይሰርቃል ይላል አይደለም ቢያንስ እዚ እስላም ውስጥ ያለው ወደ ሙስና ለመሄድ ዲተራንስ የመከላከሉ እንትን በጣም ጠንካራ ነው ስለዚህ ለሁሉም ሰው ፍትህ ለማስፈን አክራ ጉዳይ ነው ማለት ነው ፍትህን የማስፈን ጉዳይ ነው ሰላምን የማረጋጋት ጉዳይ ነው እኩልነትን የማረጋጋት ጉዳይ ነው ህግ ማንኛውም ሰው ይግፊት እኩል ነው ብለን ስንል ፕራክቲካሊ መታየት መቻል አለበት ስለዚህ አንተ አሁን ሙስሊም ስለሆነ ቆቡን መስቀል ያደረገውን ነገር መርሳት አለብህ ዳኛ ሆነ እዛ ስትቀመጥ ማለት ነው እና አሁን ግን የጠፋው ይሄ ነው ማለት ነው በመራቃችን አንደኛ ስለኛ ጉዳይ የማያቅ ዳኛ ፊት ነው ምን ቀርበው የኛ መነሻ የኛን በአይማኑስ ስነሊቦና መርህን የማቃቃቢ ግንኛን ፋይል አደረሽቶ ሚወስደው ማለት ነው ስለዚህ ስለበደል ማውራት የለብንም በደልን መከላከል እስካልቻልንና መከላከያ መሳሪያዎቹን እስካልታጠቅን ድረስ መከላከያ መሳሪያዎቹ üst አንዱ ምንድነው ህግን ነው ህግም ማማር ተምሮ ፕራክቲስ üst ገብተ ዳኛ ሶስት ዳኞች እኮ አንድ ችሎት ላይ ቢሰየሙ ሶስቱም ك
ከተለያየ እምነት ባክግራውንድ ነው የሚመጡት ከተመሳሳይ እምነት ባክግራውንድ የሚመጡ ከተመሳሳይ አካባቢ የሚመጡ በተመሳሳይ ኤጅ ላይ ያሉ የሚሰጡት ብይን ሞስ ፕሮባብሊ ተመሳሳይ ነው የሚሆነው ማለት ነው። ሶስት ዳኞች ካልካይቀር ያው ወደ ማሳረጋችን ተቀርበናል። ነብይ ሰለላሁ ዐለይሂ ወሰለም የሶስት ዳኞችን ምሳሌ አስቀምጠዋል። ማለት ፍርድ ሲሰጥ በማስረጃና ማስረጃን አንጥሮ ለማውጣት የሚደረግ ጥረት ጋር በተያያዘ ሁለቱ አጅር እንደሚያገኙና አንዱ ወንጀል እንደሚሆን እሷን ንገረና እሱ ነው በመጨረሻ መጨረሻ ላይ ያው ለአጠቃላይ ለማህበረሰቡ ተስተላልፈው መልእክት ካለ ለህግ ተማሪዎችና ላይ ይሄ ዳኝነት የሚባለው ነገር በጣም ከባድ ነው። ከባድ እንደቀላል ማንንም ሰው ከለው ትምርት ቤት ስለመጣ ወይም ፍቂ ስለተማረ የሚቀመጥበት አይደለም። እናማ አቡ ሐኒፋ ኮ ረህመቱላሂ አለይ ዳኛ ሆኖ ተብሎ አልሆንም ብሎ ተገርፏል። ይከብደኛል አልችልም ብሎ ተገርፏል። የሚመኙት ነገርም አይደለም። ግን በመሸሻችን ባውንስ እንደ ተጨባጭ ነው መታየት ያለበት። ለምሳሌ ስልጣንን መመኘት የተከለከለ ነው በሸሪዓ። እንደ ነብዩላህ ዩሱፍ ደግሞ እንደሱ ፍትህን የሚያሰፍን ሰው የለም ብሎ በሚያስብበት ሰዓት ደግሞ اجعلني على خزائن الارض ነው ማለት ያለበት። ምረጠኝ ነው ማለት ያለበት። አንዳንድ ጊዜ ደግሞ ራስንም ትሾማለ። ለምሳሌ ሙታ ዘመቻ ላይ ረሱላህ ሰለላሁ ዐለይሂ ወሰለም የላኳቸው ሶስት ወታደሮች በተከታታይ ሞቱ። አብዱላህ ኢብኑ ረዋሃ፣ ጃዕፈር ኢብኑ አቢ ጣሊብ፣ እነዚህ ሰዎች በተከታታይ ዘይድ ኢብኑ ሐሪሳ ሶስቱ ሞቱ። ፈራግ ተፈጠረ፣ ክፍተት ተፈጠረ ማለት ነው። አንዱ ራሱን ሾመ። ሳቢት ኢብኑ አቅረም አልዐጅላኒ የሚባል ሰው የመጣን አነ ለሃ ብሎ ባንዲራ አነሳ። እኔ ለቦታው የተገባ ይለየ ኢባደላህ ብሎ ተሰበሰቡ። ከዛ ከመጡ በኋላ ምረጡ ሰው አሉ። በቃኛ ያው እንደኛው ማህበረሰብ ነው። በቃ አንተው ምራን አሉ። ባንዲራ ከወደቀ በኋላ ያነሳ ሰው ነው። እኔ ሚናዬ እቺ ነው ብሎ አለና ለኻሊድ እንዲሰጥ አደረገ። አንዳንድ ጊዜ እኔ ነኝ ይሄ ቦታ ገባኝ ብለህ ማለት ዳኝነት ከባድ ነው ያልኩ ምንድን ነው? አንደኛ ፍትህን ማዛባት ከአላህ ሱብሓነሁ ወተዓላ ዘንድ ቁጣን የሚያስከትል ቅድም እንዳልከው ሶስት ዳኞች ዳኞች ሶስት ናቸው። አንደኛው ጀሃነም ነው፣ ሁለቱ የጀነት ናቸው። አንዱ ፍርዱን መረጃ ሰብስቦ በታየው እጅቲሃድ አድርጎ ትክክለኛ የሆነ ሰው የጀነት ነው። ትክክለኛውን ውሳኔ ላይ ደረሰ። በቀረበለት ማስረጃ እጅቲሃድ አድርጎ ቢሳሳትም ጀነት። ግን ሆም ብሎ ፍትህን ደግሞ በገንዘብ ጥቅም ለሌላው ለመጥቀም ዋሶ ኤቨር ብሎ ያዛባ ሊሆን ይችላል። በቸልትነት የሰው መብት ላይ መፍረድ የጀሃነም ነው። ፈወይሉን ሊቃዱን ፊል አርድ ሚን ቃዲን ፊ ሰማእ ነው የተባለው። ወዮለት ለምድር ዳኛ ለላይኛው ዳኛ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሁለታችሁ አሉ ተጣልታችሁ እኔ ጋር ብትመጡ አሉ ከእናንተ መካከል በጣም ምላስ ላለው እኔን ላሳምነኝ እፈርድለታለሁ አሉ። ግን ያለሱ የሱ ያሉንን ሐቅን ሰጠቸው እንደሆነ የጀሃነም ቁራጭን ቆርጬ እንደሰጠው ያስብ። ስለዚህ ክርክርም ላይ ጥንቃቄ። ስለዚህ በችሎት ላይ ለምሳሌ ዳኛም ብቻ ሳይሆን ጠበቃም ፍርድ ቤት በሚቀርብበት ሰዓት ላይ ገንዘብ ለማግኘት ብቻ ብሎ መሄድ የለበትም። ገና ኬዙን ከመቀበሉ በፊት መመርመር መቻል አለበት። ብዙ ጊዜ ኬዝ እንደ በቃ እንኳን ኬዝም ጣልኝ ብቻ ወደዚህም የማድረግ እውቀቱም ክህሎቱም ልምዱም አለኝ ብሎ የሚወስድ ከሆነ ይሄ በጣም ከባድ ነገር ነው። ጠበቃ ኬዝ በሚመጣለት ሰዓት ላይ መርምሮ መጀመሪያ ኬዙን ከመቀበሉ እንደ ሙስሊም ከመፈራረሙ በፊት ይህ ኬዝ ሀቅ ነው ይሄ ሰው የያዘው ብሎ መመርመር መቻል አለበት። እያወቀ ውሸት እንደሆነ እያወቀ የተሻለ ገንዘብ ስለሚከፍለው ብቻ መሄድ የለበትም። በነገራችን ላይ ሸሪዓ እኮ ሶስቱንም ነው አስሮ የያዘው። ምስክር ለምሳሌ ከተላላ ከባባድ ወንጀሎች ውስጥ አንዱ ምንድን ነው? ሸሃደተ ዙር የውሸት መመስከር ነው። ረሱላ ሰላም አላ አኽብሩኩም ቢአክበር ልከባኢር ቁልና በላ ያ ረሱላላ አልኢሽራኩ ቢላህ ዕቁቅ ዱልዋሊደይን ፈጀለሰ ፈካነ ሙተኪአን ፈጀለሰ ፈቃለ አላ ወቀውሉ ዙር ወሸሃደተ ዙር። ከባድ ወንጀል ብሎ ማለት ሶስትን ጠቀሱ። አንዱ ሽርክ ነው፣ አንዱ የአባትናት ሐቅን ማጥፋት ነው፣ ሶስተኛ መጀመሪያ ላይ ሁለቱን ሲያወሩ ተደግፎ ነበሩ። ከዛ ብድግ ብሎ ቁጭ አሉ። ረሱል ሰላም አላ ስሙ አሉ። የውሸት ንግግር የውሸት ምስክርነት አሉ። ሰው ስለሚዘናጋ ነው። ስለዚህ ምስክርም የምናመጣው ሰው በደንብ ሐቅን ብቻ የሚመሰክር። በነገራችን ላይ ይሄ እኮ ፍትህ እንዲህ አይነቱ አሰራር ፖሊስም እውነተኛ ምስክር አቃቤ ሕግ እውነተኛ ምስክር ቢያመጣ ዳኛ የሁለቱም ወገንን በንጹህ አእምሮና በትክክል በሚቀርብለት ፍርድ ቢሰጥ ቢሆን ያኔ እኮ አንዱ እኮ መዲና ላይ ረዥም ዘመን ዳኝነት ተቀምጦ ወደ ዑመር ኢብኑል ኸጣብ ጽፎ አንሳን ከዚህ ቦታ ላይ ስራ የለኝም ምን ሆነ ነው ስለው
ምንድ ዳኛለሁ አለ ሁሉ عرف حق ما له وما عليه ያውቁ መብቱንም ግዴታውንም ያወቁ ማህበረሰብ ነውና በፍትህ ይኖራል ስለዚህ አሁንኛ ዳኝነትም ውስጥ ሰው ሲገባ حقን አሰፍናለሁ ግፊት አለኩ በነገራችን ላይ ዳኛ በደህንነት ነው ስልክ እየደወሉ እንዲያደርግ እንዲያታደርግ ፖለቲከኛውንም ይምራ እንዲያነ ዳኞች ያስፈልጉን ኡስታዝ ካሚል ሸምሱ የማጠቃለያችን ላይ የደረሰን ነው ትልልቁም ነገሮችን አንስተናል በመጨረሻ የምታስተላልፈው መልእክት ካለ ለአጠቃላይ ማህበረሰቡ ለህግ ተማሪዎች በህግ ለሚሰሩ ባለሙያዎች ተስተላልፈው በመጀመሪያ በመጨረሻ ደረጃ ማስተላልፈው ነገር ብኖር ምንድነው ማህበረሰባችን ከህግ ቦታ በመሸሽ መብቱን ማስከበር አይችልም ነጋዴው ለመነገድ ህግ ማወቅ አለበት መንግስት ሰራተኛው ህግ ማወቅ ብቻል አለበት በየትኛውም ዘርፍ ላይ ስንሆን ባለማወቃችን እንጎዳለን ባለማወቃችን እንጠቃለንና ህግን እንወቅ ህግንም እናክብር ማክብር ብቻ ሳይሆን እናስከብር ያስፈጻሚ አካልም እንዲከበርም ይማድረግ አካል እቺ ሀገር ግማሽ ዜጎቿ ይሄንን ትልቅ ዘርፍን ኢግኖር አድርጎ ሀገር ላይ ሀገሪቷ ላይ ፍትህ ይንገስ እኩልነት ይስፈን ብሎ ሰላም ይስፈን ብሎ ማሰብ ማይታሰብ ስለሆነ ልጆቻችንንም በተቻለ መጠን ዝንባሌያቸውን አይተን ወደ ተለያዩ ለሀገሪቷ የጎደለቻቸው ፖለቲክሱ ላይ ህግ ላይ በእነዚህ ዘርፎች ላይ እንዲገቡ ማድረግ ተማሪዎችም ትምህርት ቤት ያሉ ተማሪዎችም ዝም ብሎ ትምህርት ቤቱን በህግ ተመርቆ ብቻ መውጣት ሳይሆን ተመርቆ ወጥቶ ሊሰሩበትና ይሄንን የጎደለን ቀዳዳ ለመሸፈን ኒመነየት መቻል አለባቸው ያኔ ተማሪዎችም በእያንዳንዱ ስቴፖቻቸው አጅራ ያገኛሉ ህግን ተመረየ በደልን አስወግዳለሁ ካልቻልኩ ቀንሳለሁ የሚል እምነትና ሐሳብን ይያካያዙ ብሏቸው አዳራቸው የሚበሉት የሚጠጡት የሚተኙት እንቅልፍ አጅራ ሆናቸዋልና በዚህ መልኩ ልጆቻችን መማር አለባቸው በስራ ላይ ያሉ ሰዎችም በዚህ ግን ዛቢ ነው መሆን መሸሽ መፍትሄ አይሆንም ነው እኔ መጨረሻ የተከበራችሁ የሚንበር ቴሌቪዥን ተመልካቾች ከኡስታዝ ካሚል ሸምሱ ጋር የነበረን ቆይታ ይሄን ይመስላል በሰፊ ሁኔታ የህግን ጽንሰ ሐሳብ የግል ልምዱን ትምህርቱን አካፍለናል በነበረን ውይይት ሰፊ ቁም ነገር እንዳገኛችሁ ተስፋ እናደርጋለን ኡስታዝ ካሚል ሸምሱ በነበረን ቆይታ እኛም ደስተኞች ነን በሌላ ጊዜ ስንጋብዝ እንደምናገኝ ተስፋ እናደርጋለን ጋብዘን ስለመጣህም በተመልካቾቻችን ስም ምስጋና እናቀርባለን ተመልካቾቻችን በዛሬው ዕለት ከኡስታዝ ካሚል ሸምሱ ጋር በሰፊው የህግ ትምህርትን የህግ ተግባሩን ከህይወት ገጠመኙ ጋር በማያያዝ ሰፊ ውይይት አድርገናል ይሄን ፕሮግራም ያቀርብኩላችሁ መሐመድ አብደላ ነኝ በሚንበር ቲቪ ዘውትር ሰኞ የሚቀርበውን ፕሮግራም እንድትከታተሉ እንጋብዛለን ከስር በሚታየው ስልክ በድምጽና በጽሁፍ መልእክት ብትልኩልን ጥያቄዎች ብትልኩልን ምላሽ ለመስጠት ዝግጁ ነን ለዛሬው ለነበረን ቆይታ እናመሰግናለን ሰላሙ አለይኩም ወራህመቱላሂ ወበረካቱ